ዛሬ ምን ሰራው አጅናህ ድጃጅ ይባላል ቺክን ነው ለመስራት የሚያስፈልገውና እንዴት እንደሰራውትኝ ሙሉ ቪዲዮውን በግልጽ አሳያችኋለሁ ማለት ነው። የአጅናህ ድጃጅ ማለት የዶሮ ክንፍ ማለት ነው። ክንፉን ብቻ ፍሪጅ ውስጥ በጀሚያ ውስጥ ማለት ሱፐር ማርኬት ውስጥ ታገኛላችሁ። ክንፍ ብቻ ለብቻ ይሸጣል። አጅናህ ድጃጅ ይባላል በአረብኛ፣ በእንግሊዘኛ ቺክን ዊንግስ ይባላል ማለት ነው። እንደምታዩት ጫፉ ላይ ያለውን አንፈልገውን ቆርጠን እንጥለውና አንዱን ግን ሁለት ቦታ እንቆርጣለን። መሃል ላይ ስትቆርጡት ይጥራሱ ቢላው እንትን ይላችኋል። ስጋውን ሁለት ቦታ ይቆረጥላችኋል። ለሁለት ይካፈላል ማለት ነው እንደዚህ ስትቆርጡት ገንፏ። ከዛን በጨው ባቼቶና በውሃ ጨውና ቼቶ አታብዙ። ትንሽ ታረጉና ውሃ አርጋችሁ ዶሮን ዘብዝቡት ከ20 እስከ 25 ደቂቃ። ከዛ አጣቡት። ሞፊት ላይ አድርጉት። ውሃው ይንጠፍጠፍ ካጠባችሁ በኋላ ከዛም በኋላ በቅመማ ቅመም እንዲህ እንለውሰዋለን ማለት ነው። ይሄ ፍልፍል አህመር ፓፕሪካ ሄሎ ይባላል። ድብልቅ ቅመም፣ ቁንደ በርበሬ፣ እዚህ ጋር ደግሞ የነጭ ሽንኩርትና የዝንጅብል ፓውደር አለ። ፎም ፓውደር ይባላል በእንግሊዘኛ። ጋርሊክ ፓውደር፣ ጂንጀር ፓውደር ደግሞ ማለት ዝንጅብል ፓውደር ናም የተፈጨ ለማለት ነው። ከዛ እዚህ ጋር አንድ ሎሚ ጨው እናረግበታለን። አቼቶ ካላቢያት እናረግበታለን። በዚህ በክዳኑ አንድ ማለት ነው። በራሱ በክዳኑ በአቼቶ ካላቢያት በሚባለው ዋይት ቬኒጋር ይባላል። እዚህ ጋር በፌስታል 2 ኩባያ ነው ዱቄት ዋይት ፍሎር ነው። ጣሂና ቢያት ይባላል። እዚህ ጋር ደግሞ 2 የሾርባ ማንኪያ ነሻ ዶራ ወይም ደግሞ ኮርን ፍሎር ይባላል። 2 የሾርባ ማንኪያ እናደርግበታለን። ጨው ቅድም የተጠቀምነውን ቅመማ ቅመም እናደርጋለን። ቅድም ባህራት መሸከል ያልኳችሁ የድብልቅ ቅመም ማለት ነው። ማለትም ሄል አለው፣ ከዝበር አለው፣ ቅርንፉድ አለው፣ ቀረፋ አለው፣ ቁንደ በርበሬ አለው። የነዚህ ሁላ ድብልቅ ነው እንግዲህ ባህራት መሸከል የሚባለው። ፍልፍል አስዋድ ደግሞ ቁንደ በርበሬ፣ ይሄኛው ደግሞ ፍልፍል አህመር ሄሎ በሚባለው ፓፕሪካ የፈረንጅ ቃሪያ ቀዩ ማለት ነው። በከለር ፓውደሩ ነው ማለት ነው። ራሱኑ ቅድም ዶሮውን የቀመምንበትን ቅመማ ቅመም ነው እዚህ ዱቄቱ ላይ የምናረገው ማለት ነው። ግን ሎሚና ዝንጅብል ሎሚና የካል ብቻ አናደርግበትም ማለት ነው። ዱቄቱ የሆኑ ቅመሞችን ብቻ ከፍርኖ ዱቄት ጋር እንለውሳለን። ከፍሪጅ የወጣውን 3 ሰዓት ከዛ በላይ ከፍሪጅ ውስጥ አስቀምጠን የወጣውን ዶሮ እንደዚህ ባደባለኩት ዱቄትና ቅመም እንዴት እንደማረገው ታዩታላችሁ ማለት ነው። እናንተ የምትፈልጉትን መጠቀም ትችላላችሁ። እዚህ ጋር ያችሁት ከፍሪጅ ወጣ ነው። ከ3 ሰዓት በላይ ቢሆን ይመረጣል። ቆንጆ እንዲሆን እንዲበስል ስጠብሱት ማለት ነው። ያደባለቅነው ቅመም ከዱቄቱ ጋር ከፍሪጅ ወጣውን አጅናህ ድጃጅ እናረግበታለን ማለት ነው። ይታያችኋል። አንድ እጄ ዶሮውን አንድ እጄ ደግሞ ዱቄቱን እየነካ ተነዳለው ማለት ነው። እንደዚህ ያረግበታለሁ። ዱቄቱ ላይ የዛኛው እርጥበት እዚህ ጋር መጥቶ ዱቄቱ የተደበለበለ እንዳይሆን አንዱን እጄን ለዱቄቱ አንዱን እጄን ደግሞ አያችሁት። እዛ ጋር ደግሞ ወንፊት ነገር ላይ ነው ዶሮውን ያረኩት። ማለት ዶሮ ያዘውን ዱቄት ከስር እንትን እንዲል ማለት ነው። ዘይቱ ላይ ስንጠብሰው ዱቄቱ ከተራገፈበት ዘይቱን ያጠቁርብናል፣ ያራል፣ ቃናውን ይቀይርብናል። ስለዚህ አያችሁት እንደዚህ ማለት ነው። ከስር ዱቄቱ እንዲራገፍ ማለት ነው። አያችሁት። ከዛ በዘይት እንጠብሰዋለን እያገላበጠን። መጀመሪያ ዘይቱ ይሙቅ፣ ከዛ ጋዙን ቀነስ ያርጋችሁ ዶሮ እስኪበስል እያገላበጣችሁ እንደዚህ ቡኒ እስኪሆን ድረስ ትጠብሱታላችሁ። እንዳያርባችሁ የሚያምር ቡኒ መሆን አለበት። ከዛም እዚህ ጋር እንትን አለ በሳላ ቅዳር የሚባለው አለ እንከትፋለን ለዲኮር ማለት ነው። ለዲኮር ብቻ ሳይሆን ከውስጥም የምናደርገው ነው። እንዴት እንደምናደርገው አብረን ያለን ሽንኩርቱን እንክተፍና ሶስ እናዘጋጃለን ማለት ነው ለዶሮ።
አሁን ሶስ እናዘጋጅ። በድስት ዝብዳ አረኩበት። ዝብዳ ማለት አንሳልትድ የሆነ የቅቤ በተር ማለት ነው። ጨው የሌለው የዳቦ ቅቤ ዝብዳ ይባላል። በእንግሊዘኛው አንሳልትድ በተር ነው። ካቻፕ አረኩኝ 1 ኩባያ ከቅቤው ጋር ማለት ነው። ጋዙን ቅንስ አርጋችሁ ማለት ነው። ከዛ እዚህ ጋር ሶያ ሶስ አለ። ሶያ ሶስ ጽሑፉ ላይ ይታይ ይችላል። ሶያ ሶስ ይባላል። እናደርግበታለን። ባርቢኪው ካላችሁ አርጉበት። እኔ ባርቢኪው ስላልነበረኝ አልተጠቀምኩም፣ ግን ቢኖርበት በጣም ደግሞ ይበልጥ ጣዕሙ አሪፍ ይሆናል ማለት ነው። እኛ ያለንበት አካባቢ እንደፈለጋችሁ የምትፈልጉትና አታገኙም። አዲስ መንደር ስለሆነ ሱቁም አዲስ ነው እና ሶያ ሶስ ካቻፕና ዝብዳ ነው። ብዙ እሳት አያስፈልገውም። ይሄኛው ደግሞ ቺክን ዊንግስ ሶስ ነው። ሀት ሶስ ነው። ኤክስትራ ሀት ነው የሚለው፣ ያቃጥላል፣ ስፓይሲ ነው። እናንተ ከፈለጋችሁ አዲ የሚለውን ኖርማሉን መግዛት ትችላላችሁ ማለት ነው። አያችሁ? ከዛም በኋላ እንትን አረግበታለሁ። አሰል አረግበት። አሰል ማለት ማር ማለት ነው በአማርኛ። ይሄኛው እንትን ነው። እዚህ ጋር ማር ነው ማረግበት። ይሄ ኦርጋኒክ አይደለም። ያው ፒውር ቢሆንም ኦርጋኒክ የሆነ የተፈጥሮ ማር አይደለም። ስለዚህ ማር ከሌለ ይሄኛው ስኳር መጠቀም ትችላላችሁ። በዚህ አጋጣሚ ማር ካላችሁ አትጠቀሙ አይደለም። ኦርጋኒክ ካለ ኦርጋኒክ አድርጉበት፣ ከሌለ ይሄኛው ማረግ ትችላላችሁ። ግን ይሄ ከሌለ ደግሞ ስኳር ማረግ ትችላላችሁ ማለት ነው። እና እሳት አታብዙበት። ቅድም የከተፍነው በሳላ خضار አለ አይደለ? እሱን ነው የምታረጉበት ማለት ነው። የተወሰነ ደግሞ አስቀረው ከላይ ለዲኮር እንዲሆናችሁ ማለት ከከተፋችሁት ውስጥ። ከዛ ጋዙን አጥፍቼው ነው እንግዲህ ሽንኩርቱን ማረግበት፣ ድስቱ የጋለ ስለሆነ ማለት ነው። የጠበስነውን አጅናህ ደጃጅ እናረግበትና እንለውሰዋለን ማለት ነው። ከለወስን በኋላ በሳህን አቀርበዋለሁ። ታዩታላችሁ። ሙሉ ለሙሉ እንዲዳረስ በሶሱ አዋህዱት። ለውሳችሁ አስቀምጣችሁ በኋላ በታቀርቡት ምንም ችግር የለውም። ግዴታ ትኩስ ብቻ አይደለም የሚቀርበው ማለት ነው። ይበላል። ይቀዝቅዝ ማለት ሳይሆን ያው ቶሎ ባይበሉም ችግር የለውም ለውሳችሁ ማለት ነው። በጣም አሪፍ ነው ብታዩ። ያው እንደምታዩት ግማሹን ነው በሳህን ያቀረብኩት። ከዛ ከላይ ቅድም ያስቀረነውን በሳላ خضار አረንጓዴ ሽንኩርት ማለት ነው። ከዛ ሰሊጥ ከላይ እንለሰንስበታለን። አለቀ እዚህ ጋር ማለት ነው።